بسم الله الرحمن الرحيم. በአላህ ስም እጅግ በጣም ርኅሩኅ በጣም አዛኝ በሆነ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን እያልኩኝ ዛሬም እንደተለመደው ይዤላችሁ መጣሁት የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ታሪክ ክፍል 3 ነው። ዛሬ አራተኛ ሚስታቸው የነበረችው ሐፍሳ ቢንት ዑመር። ሐፍሳ ከግንባር ቀደሞች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቅርብ ሰዎች መካከል የሆኑት ኢብኑ አልኸጣብ ረዲየላሁ ዐንሁ ልጅ ነበረች። ሐፍሳ ረዲየላሁ ዐንሃ ገና በአስራዎቹ ዕድሜ ክልል ውስጥ እያለች ከቁረሽ ጎሳ የሚወለደውን ሁነይስ ኢብኑ ሑዘይፋ ኢብኑ ቀይስ አስሰሐሚን ረዲየላሁ ዐንሁ አግብታ ነበር። ይህ ሰው የሁለት ስደቶች ወደ ሐበሻና ወደ መድና ባለቤት ሲሆን የበድርንና የእሁድን ዘመቻዎችንም ተካፍሏል። በእሁድ ውሉ ክፉኛ ከቆሰለ በኋላ በዚያው ጦርነት ብዙም ሳይቆይ ሞቷል። ዑመር ረዲየላሁ ዐንሁ ልጃቸው ገና በወጣትነቷ ባሏ በመሞቱና ብቸኛ በመሆኗ ሐዘን ይሰማቸው ነበር። ይህን ሐዘናቸውን ለመግፈፍ ቆርጠው ተነሱ። በመጀመሪያ ለዚህ ጉዳይ ያጩት ጓደኛቸውን አቡበከርን ረዲየላሁ ዐንሁ ሲሆን ወደ እርሳቸው ሄደው ልጃቸውን ሐፍሳን እንዳገቡ በግልጽ ጠየቋቸው። እርሳቸው ያሰቡት ይችን አባቷ የእስላም ግንድ የሆነ ወጣት ለማግባት አቡበከር ረዲየላሁ ዐንሁ አያቅማሙም ብለው ነበር። ሆኖም ግን አቡበከር ረዲየላሁ ዐንሁ የጓደኛቸውን ሐሳብ በጽሞና ካዳመጡ በኋላ ምንም አስተያየት ሳይሰጡ ዝም አሉ። ዑመር ረዲየላሁ ዐንሁ ግን የተፈጠረውን ነገር ባለማመን ልባቸው እንደተሰበረ ወደ ቤታቸው ተመለሱ። ከዚያም ይህንኑ ክቡር ሐሳብ ይዘው ወደ ዑስማን ኢብኑ አፋን ዘንድ ሄዱ። ይህ ከመሆኑ ከጥቂት ጊዜያት በፊት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅና የዑስማን ረዲየላሁ ዐንሁ ባለቤት የነበረችው ሩቅያ ረዲየላሁ ዐንሁ ሞታ ነበር። ዑመር ረዲየላሁ ዐንሁ ልጃቸውን ሐፍሳን እንዳገቡላቸው ዑስማንን ሲጠይቋቸው ዑስማን ረዲየላሁ ዐንሁ በትህትና እንዲህ አሉ፣ አሁን ባለውበት ሁኔታ ማግባት አልሻም። የዑመር ረዲየላሁ ዐንሁ መንፈስ አሁንም ደግሞ የበለጠ ተከፋ። ከአቡበከር ረዲየላሁ ዐንሁ ያልጠበቁት ሁኔታ እንዳጋጠማቸው ሁሉ ከዑስማንም ቢሆን ያገኙት ያልጠበቁትን መልስ ነበር። ዑመር ረዲየላሁ ዐንሁ ቅስማቸው ድቅቅ እንዳለ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመሄድ አቡበከርና ዑስማን ረዲየላሁ ዐንሁ ያደረጉትን ነገር ነገሯቸው። በዚህን ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈገግ ብለው እንዲህ አሏቸው፣ ሐፍሳ ከዑስማን የሚበልጥን ሰው ታገባለች፣ ዑስማንም ከሐፍሳ የምትበልጥ ሴት ያገባል። ቡኻሪ ዘግበውታል። ሐፍሳ ከዑስማን የተሻለ ሰው ታገባለች አሉት። እሳቸው ሐፍሳን እንደሚያገቧቸው እየነገሯቸው ነው። ዑስማንን ደግሞ ሐፍሳ የበለጠች ታገባለች ያሉት ዑስማንን ለልጃቸው እሙ ኩልሱም ሊድሩት ስለፈለጉ ነው። በዚህ ጊዜ ዑመር ረዲየላሁ ዐንሁ ይህን ከዚህ በፊት አስበውት የማያውቁትን ዜና ሲሰሙ እጅግ ተደሰቱ። ነቢዩ ሰለላሁ ዐለይሂ ወሰለም ሐፍሳ ቢንት ዑመርን ረዲየላሁ ዐንሁ በማግባታቸው የመድና ሕዝብ ሁሉ ተደሰተ። ሐፍሳ ረዲየላሁ ዐንሁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስት በመሆን ሁሉም ሴቶች የሚመኙትን የምዕምናን እናት የመሆን ደረጃን ተጎናጸፈች። ረሱል ሰለላሁ ዐለይሂ ወሰለም ሐፍሳን ፈተዋት ነበር። ከዚያም ጅብሪል ዐለይሂ ሰላም እንድመልሷት እንደሚከተለው በማለት ካዘዛቸው በኋላ መልሰዋታል። ሐፍሳን ረዲየላሁ ዐንሁ የነቢዩ ሰለላሁ ዐለይሂ ወሰለም መልሳት እርሷ ቀን ትጾማለች፣ በሌሊትም ለሰላት ትቆማለች። ሐፍሳ ረዲየላሁ ዐንሁ አላህን በፍጹም ተመስጦ በማምለክ በመጾም ሌሊት በመቆም እንዲሁም የተሰጣትን የቅዱስ ቁርአን ግልባጭ በሚገባ በመጠበቅ ስራ ተጠምዳ ህይወቷን ትገፋ ነበር። የቁርአን ኮፒ ጠባቂና ተንከባካቢ የነበረችው የምዕምናን እናት ሐፍሳ ረዲየላሁ ዐንሁ ስራ ሁሉ አላህ ይውደድላት ይቀበላትም፣ አሚን።
አምስተኛ ሚስታቸው ነበራቸው፣ ዘይነብ ቢንት ጀሕሽ ረዲየላሁ አንሃ። የዘይነብ ቢንት ጀሕሽ ረዲየላሁ አንሃ የረሱል ሰለላሁ ዐለይሂ ወሰለም ጋብቻ አላህ ሱብሓነሁ ወተዓላ በቅዱስ ቁርአኑ ተርኮልናል። ዘይነብ ቢንት ጀሕሽ ረዲየላሁ አንሃ የነቢዩ ሰለላሁ ዐለይሂ ወሰለም የአክስት ልጅ ስትሆን እናቷ ኡማማ የነቢዩ ሰለላሁ ዐለይሂ ወሰለም የአባታቸው እህት ነች። ነቢዩ ሰለላሁ ዐለይሂ ወሰለም ዘይነብን ባሪያቸው ለነበረውና በኋላ ነጻ ላወጡት ዘይድ ኢብን ሐሪሳ ረዲየላሁ ዐንሃ ሊድሯት እንደሚፈልጉ ሲገልጹላት እርሷም ሆነች ቤተሰቧ ፈቃደኛ አልነበሩ። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም እኔ ግን ይህን ላንቺ ጥሩ በመሆኑ ወድጄልሻለሁ በማለት ሊያግባቧት መከሩ። እርሷ ግን እንዲህ አለች፣ የአላህ መልእክተኛ ሆይ እኔ ይህን ጋብቻ አልወደድኩትም። ከዚህም በላይ እኔ ለቤተሰቤ ተወዳጅ ሆንኩ ልጅ ሲሆን የአክስቶም ልጅ በመሆኔ የዝምድናችንን ነገር አይዘንጉት። ይህን ጋብቻ አልፈልገውም። በዚህ ጊዜ አላህ የሚከተለውን ቁርአን አያ አወረደ። አላህና መልእክተኛውም ነገረን፣ በፈርዱ ጊዜ ለመዕምናንና ለመዕምናት ከነገራቸው ለእነርሱም ምርጫ ሊኖራቸው አይገባም። የአላህንና የመልእክተኛውን ትእዛዝ የጣሰ ሰው ግልጽ የሆነን መሳሳት በእርግጥ ተሳሳተ። አልአሕዛብ 36። ይህ የቁርአን አንቀጽ ከወረደ በኋላ ዘይነብ የአላህና መልእክተኛውን ሰለላሁ ዐለይሂ ወሰለም ትእዛዝ ማክበር ስለነበረባት ዘይድን አገባች። ኢስላም የሰዎችን ደረጃ በዘርና በደም ሳይሆን የሚፈርጀው ለአላህ ባላቸው ቀረቤታ እንደመሆኑ ሰውን ይህ የዚህኛው ጎሳ ነው፣ ይሄኛው ደግሞ ዘሩ እንዲህ ነው ብሎ ሰውን ዝቅ ማድረግን ፈጽሞ አይቀበልም። የሆነ ሆኖ የዘይድና የዘይነብ ትዳር አልሰመረም። በመካከላቸው ሰላምና ደስታ ጠፋ። ዘይነብ ከከፍተኛው የህብረተሰብ ክፍል መገኘቷን ያህል በአንድ ወቅት በባርነት ተፈንግዶ ከኸዲጃ ረዲየላሁ ዐንሃ ቤት የኖረውን በኋላም ለነቢዩ ሰለላሁ ዐለይሂ ወሰለም በንብረትነት ተላልፎ ከተሰጠ በኋላ ነጻ የተደረገውን ዘይድን በንቀት አይን መመልከት ጀመረች። ሁለቱም ሰዎች በየራሳቸው መንገድ መልካም የነበሩና ነቢዩንም ሰለላሁ ዐለይሂ ወሰለም የሚወዱ ቢሆኑም በጋራ የሚያስተሳስር ነገር ስላልነበረ ትዳራቸው ተገዝግዞ ከመውደቅ ሊድን አልቻለም። ስለሆነም ዘይድ ረዲየላሁ ዐንሃ ሊፈታት ወሰነ። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም ሚስቱን እንዲይዝና አላህንም እንዲፈራ ነገሩት። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ይበሉ እንጂ ቀደም ሲል ዘይነብ ረዲየላሁ ዐንሃ ዘይድ እንዲፈታትና እርሳቸውም እንዳገቧት አላህ ግድ እንዳደረገባቸው አጥተውት አይደለም። ይህ መለኮታዊ ትእዛዝ በዋነኝነት ያጠጠረው በቅድመ ኢስላም የድንቁርና ባህል በመሆኑ ለዘመናት የኖረውን የማደጎ ልጅና በስጋ የተወለደ ልጅ አንድ አድርጎ የማየት ልማድ ለመስበር ነበር። ይሁን እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሁኔታ ግልጽ አድርገው ለዘይድ በመንገር እንዲፈታት በማድረግ ፋንታ ሰዎች በተለይም ደግሞ ከሐዲያኑ መሐመድ የልጁን ሚስት አፋትቶ አገባ ይሉኛል ብለው በመፍራት ያንን ከማድረግ ተቆጥበው ቆዩ። ይሁን እንጂ ይህን ሁሉ ፍርሃትና የዘመነ ጃሂልያ ጎታች ልማድ ሀያሉ አላህ በአንድ ጊዜ በማፈራረስና እርሳቸውንም በመውቀስ የሚከተለውን የቁርአን አንቀጽ አወረደ። ለዚያም አላህ በእርሱ ላይ ለለገሰለትና አንተም ነጻ በማውጣት በእርሱ ላይ ለለገስክለት ሰው ለዘይድ አላህ ገላጩ የሆነን ነገር በነፍስህ ውስጥ የምትደብቅና አላህን ልትፈራው ይልቅ የተገባው ሲሆን ሰዎችን የምትፈራ ሆነህ ሚስትህን በአንተ ዘንድ ያዝ፣ ከመፍታት አላህንም ፍራ በምትል ጊዜ አስታውስ። ዘይድም ከእርሷ ጉዳይን በፈጸመ ጊዜ ፍላጎትን አርክቶ በፈታትና ሂዳዋን በጨረሰች ጊዜ በምዕምናኖች ላይ ልጅ አድርገው ባስጠጓቸው ሰዎች ሚስቶች ከእነርሱ ጉዳይን በፈጸሙ ጊዜ በማግባት ችግር እንዳይኖርባቸው እርሷን አጋባነ። የአላህም ትእዛዝ ተፈጻሚ ነው። አልአሕዛብ 37።
እንደ ከላይ በተጠቀሰው ሁኔታ ነበር ዘይነብ ረዲየላሁ ዐንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የተጋባችው። ስለሆነም የጋብቻ ውል የተገለጸው በተቀደሰው ቁርአን ላይ ነው። እናም ዘይነብ በሌሎቹ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ላይ ይህን ሁኔታ እያነሳች የበላይነቷን ለማንጸባረቅ ትሞክር ነበር። በተደጋጋሚም እንዲህ ስትል ተደምጣለች። የእናንተን የጋብቻ ውል ያረቀቁትና የተዋዋሉት ቤተሰቦቻችሁ ሲሆኑ የእኔን ግን ከአርሹ በላይ የሆነው አላህ ነው። በሌላ ዘገባ ደግሞ አላህ የእኔን ጋብቻ ከሰማይ ሆኖ ነው ያጸደቀው ብላለች። ዘይነብ ረዲየላሁ ዐንሃ በእምነቷ የተመሰጠች አላህን ፈሪ እውነተኛና ቻር ነበረች። የእጅ ስራና የዕደ ጥበባት እውቀት ስለነበራትም ያንን እየሰራች በምታገኘው ገንዘብ ድሆችንና ወላጅ አልባ ልጆችን ትረዳ ነበር። አይሻ ረዲየላሁ ዐንሃ እንዲህ ትላለች። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው ነበር፣ ከባለቤቶች ሁሉ ከእኔ በኋላ የምትሞተው እጀ ረዥሟ ነው። ከዚያም ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ሁላችንም አንድ ላይ ተሰባስበን እጆቻችንን እያስተያየን የማንኛችን እንደሚረዝም እንለካ ነበር። ከሁላችንም እጆች የሰውዳ ቢንት ዘማ እጅ በርዝማን ይበልጥ ነበር። ሆኖም ግን የጉዳዩ ምስጢር የገባን ዘይነብ ከሞተች በኋላ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለካስ እጀ ረዥም ያሉት ቸር የሆነችው ለማለት ነበር። በእርግጥ ከሁላችንም የበለጠ ቸር የነበረችው ዘይነብ ነበረች። አላህ ስራዋን ሁሉ ይውደድላትና እሺ፣ ለዛሬ እንግዲህ እዚህ ላይ እናቁም። ምክንያቱም ከአስር ደቂቃ ከአስራ አንድ ደቂቃ በላይ ከሆነ የመሰላቸትም ነገር ስለሚመጣ ከዚህ ደግሞ ነገ እንቀጥላለን ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ረቢ ኩን ማዒ ፊ አስዓቢ ዙሩፍ ወአሪኒ ዐጃኢበ ቁድረቲከ ፊ አስዓቢ አልአያም ያ ፋሪጅ አልሃም يا كاشف الغم فرج همي ويسر أمري وارحم ضعفي وقلة حيلتي وارزقني من حيث لا أحتسب اللهم أرح قلبي وذني وجسدي وأبعد عني ما يزعج خاطري ربي أحتاجك معي بكل لحظة أمر بها يا رب مدني بصبر ليس له آخر ومن بعد صبري فرحة تسكن أعماقي ربي أسألك أن تريح قلبي وفكري وأن تصرف عني شتات العقل والتفكير ربي كن معي في أصعب الظروف وأرني عجائب قدرتك في أصعب الأيام يا فارج الهم يا كاشف الغم فرج همي ويسر أمري وارحم ضعفي وقلة حيلتي وارزقني من حيث لا أحتسب